ሰላም ጤና ይስጥልኝ ተመልካቾቻችን የፕራይም ሚዲያ ነው ከፕራይም ሚዲያ የፕራይም ትንታኔ ይዘን ቀርበናል በእለቱ ፕራይም ትንታኔያችን ከሀገር ውስጥና ከውጭ የመረጥናቸው ርዕሰ ጉዳዮች አሉ ከሀገር ውስጥ የመረጥነው እንግዲህ ደግሞ ባለፈው የተጀመረው ህግን የማስከበር ዘመቻ ምን ይመስላል እስከዛሬስ ምን አይነት እንድምታዎች ነበሩት በተለይ ደግሞ በሳምንት አንዴ ስለምንገባ በዚህ ሳምንት ያሉ ጉዳዮችን ወደናንተ የምናደርስ ይሆናል ከውጭ ደግሞ በተለይ ደግሞ የአረቡ ዓለም በጋራ አንድ የጦር ልምምድ የአየር ጦር ልምምድ ያደረጉ ይገኛሉ እሱስ ምን አይነት እንድምታዎች ይኖርታል ከዛ ውጭ ደግሞ እንግዲህ ዓለም በኮሮና ቫይረስ ወረርሽኝ በአሁኑ ሰዓት ከፍተኛ ቀውስ እየተዳረገች ትገኛለችና የኮሮና ቫይረስ ወረርሽኝ ለመግታት የሚደረገው የክትባትን የማግኘት ዘመቻዎች በየሀገራቱ አሉ። ስለዚህ ሀገራቱ ምን አይነት ደረጃ ላይ ደረሱ? ክትባቱ ምን ይመስላል? ከኢኮኖሚ ከፖለቲካ አንጻር የዛሬውን ፕራይም ትንታኔያችንን በእነዚህ ርዕሰ ጉዳዮች ከእናንተ ጋር ቆይታ የምናደርግ ይሆናል። እኔ ዘላለም መሉ እንዲሁም ደግሞ ባልደረባ ያሳየናቸው ክፍሌ ለሚቀጥሉት ሰዓታት ከእናንተ ጋር ቆያለ ማለት ነው ከኛ ጋር እንዲሆኑ ደግሞ የአክብሮት ግብዣችን ነው አብራችሁን ቆዩ አሴ እንግዲህ የዛሬ የፕራይም ትንታኔያችን ቀደም ለተመልካቾቻችን እንደገለጽነው ከሀገር ውስጥና ከውጭ የመረጥናቸው ርዕሰ ጉዳዮች አሉ። በተለይም ደግሞ አሁን መንግስታችን ወይም ደግሞ የኤፌድሪ መንግስት ህግን የማስከበር ዘመቻ ከህወሓት ጋር የገባው ሰጣገባ አለ። ይሄ ሰጣገባ ላለፉት 2 አመታት ቀጥሎ አሁን ደግሞ ህግን የማስከበር ዘመቻው እንግዲህ ቃታም ወደ መሳሳቡ ደረጃ ላይ ደርሶ ይሄም ጉዳይ 3 ሳምንት ሆኖታል ማለት ነው። አሁን ወደ መጨረሻው ላይ የተቃረብን ይመስላልና በአጠቃላይ በዚህ ሳምንት ባለፈው ካየናቸው ጉዳዮች በተለየ ምን አይነት ነገሮች ነበሩ? ምን አይነት እንድምታዎችስ እየተደመጡ ነው? መልካም ዘላለም እንግዲህ በዚህ ሳምንት ሁለት ምራፎች በስኬት ተጠናቀው ወደ 3ኛው ምራፍ የተሸጋገርንበትን ጠቅላይ ሚኒስትሩ 72 ሰዓታት ከተሰጠ በኋላ ወደ 3ኛው ምራፍ መሸጋገራችንን ነግረውናል። ከዛ በኋላ እንግዲህ ኦፕሬሽኑም እንደቀጠለ ነው። የህግ ማስከበር ስራው ተጠናክሮ መቀጠሉን ሰምተናል። አሁን እንግዲህ ይሄ ሳምንት ከተጠናቀቀ ወደ 4ኛ ሳምንት የሚደፍን ይሆናል። በመጪው ማክሰኞ ማለት ነው የህግ ማስከበር ስራው። በዚህ ሳምንት ከተከሰቱ ዋና ዋና ጉዳዮች መካከል ሶስተኛው ምራፍ መጀመር ነው። 72 ሰዓት ተሰጥቶ ነበር የሽብር ቡድኑ ይሄን ተግባር የፈጸሙ መከላከያን የደፈሩ በመከላከያ ሰራዊታችን ላይ ግድያን የፈጸሙ በንጹሃን ዜጎች ላይ ጭፍጨፋን የፈጸሙ ላለፉት አመታት ደግሞ በሀገራችን መስቀልቀል እንዲሆን ያደረጉ ሰዎች ለህግ ይቅረቡ በማለት ስማቸው ተጠቅሶ እጃቸውን ይስጡ ተብሎ ነበር። ይሄንንም ተቀብለው እንግዲህ ህወሓት ጉምቱ አመራሮች አሁንም አሻፈረኝ ብለዋል። መንግስት ግን ለማስከበር ስራዎችን ጀምሯል። ያሉበትን ቦታ ይፋ አድርጓል። በሙዚየሞች፣ በመካነ ቅርሶች እንዲሁም በቤተክርስቲያን፣ በእምነት ስፍራዎች፣ ሰዎች በሚሰበሰቡባቸው ቦታዎች፣ በትምህርት ቤቶች ተሸሽገው ተበታት ነው። በወታደራዊ ሬዲዮ መነጋገሪያ እንደሚገናኙና ያሉበትን አውቃለሁ ብለዋል መንግስት። አሁን እንግዲህ ንጹሃንን በመጠበቅ በከፍተኛ ደረጃ ጥንቃቄ እነዚህን ሰዎች ለህግ ማቅረብ ስራ እንደሚጀመር ነው ያስታወቀን በዚህ ሳምንት። ከዛው እጪ እንግዲህ በዚህ ሳምንት የሰማነው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመጉ ያቀረበው ሪፖርት ነው። በማይካድራ የተፈጸመውን ጭፍጨፋ በተመለከተ ምርመራዎችን አድርጋለሁ። ከህዳር 5 እስከ 9 በማይካድራ፣ በአብራሃጅራ፣ ሳንጃ፣ በሁመራና ጎንደር ከተሞች ምርመራ አድርጋለሁ ብሎ የቀድመ ሪፖርቱን የመጀመሪያው ሪፖርት ይፋ አድርጓል። በዚህም በሰብአዊ መብት ላይ የተፈጸመ ወንጀል ክራይም አገንስት ሁማኒቲ የጦር ወንጀለኝነትና ዋር ክራይም መፈጸሙን አረጋግጫለሁ ሲል በዚህ ሳምንት ነው የነገረን። በተፈጸመው ጥቃት አዲሱ ነገር እንግዲህ በዚህ ሳምንት በሰብአዊ መብት ኮሚሽን ኢሰመጉ ሪፖርት ላይ ሰማነው ሳምሪ የሚባል መደበኛ ያልሆነ አደረጃጀት በዛ አካባቢ ላይ በንጹሃን ላይ ጭፍጨፋ መፈጸሙን ነግረውናል። ቤት ለቤት እየተዘዋወሩ እንዲሁም በጎዳና ላይ በገመድ በማነቅ፣ በስለት፣ በመጥረቢያ፣ በዱላ በመደብደብ ሰዎችን እንደገደሉ አሰቃቂ በሆነ መንገድ ይሄ ነገር እንደተፈጸመ ሳምሪ የሚባለው ቡድን በዛ አካባቢ ላይ ካሉ ታጣቂዎች፣ ፖሊሶች ጋር በመተባበር ይሄንን የፈጸመው ነው በቢል የተጨፈጨፉ ንጹሃን ደግሞ 600 ቢያንስ እንደሚሆኑ ከዛ በላይም እንደሚሆኑ ሪፖርቱ በዚህ ሳምንት የወጣ ነውና
በዚህ ሳምንት እንግዲህ ጦርነቱ ጋብ ብሎ ነበር በዛ አከባቢ ላይ 72 ሰዓቱ ከተጠናቀቀ በኋላ ግን የኢትዮጵያ መከላከያ ሰራዊት ትግርን የማስከበር ስራው በስፋት መጀመሩ ነው። ትልቁ ነገር ግን የዲፕሎማሲ ጫናው በኢትዮጵያ ላይ የሚፈጸመው ተጠናክሮ መቀጠሉ ነው በዚህ ሳምንት ያየን። መልካማሲ እንግዲህ አንተ ካነሳቸው ሐሳቦች ውስጥ እነዚህን ጨምር ላርግና ወደ ዲፕሎማሲ ጉዳዩን ንግባ። በተለይ ደግሞ ሳምሪ የሚባለው ቡድን ይሄንን መደበኛ ያልሆነ ግሩፕ ነው፣ መደበኛ ያልሆነ ገዳይ አርመኔ ጨፍጫፊ ቡድን ነው። በ ማይካድራ ላይ የተደረገውን ለ600 ሰዎች ጭፍጨፋ ዘር ብሔር ተኮር የሆነ ጭፍጨፋ ከተካሄደ በኋላ ወደ ይሄዳሉ ሲባል ወደ ሱዳን ከስደተኞች ጋር አብረው ወደ ሱዳን እንደተጓዙ የሚያሳዩ መረጃዎች አሉ። ምክንያቱም የትግራይ መንግስት በአሁኑ ሰዓት የ15 ዓመት እና የ16 ዓመት ልጅ ወደ ጦርነት በልዩ ኃይል ስም የማገደ፣ እነዚህ ወጣቶች ግን ሱዳን ከተቀበለቻቸው 30ሺ እና 40ሺ የሚሆኑ ስደተኞች ውስጥ ከ20ሺ በላይ እነዚህ ወጣቶች ይገኛሉ ወይም ደግሞ ከ20 እስከ 30 ያሉ የሚገኙበት ስደተኛ አለበት። ስለዚህ ምናልባትም ይባላል በስደተኛ ጣቢያ ውስጥ አሁንም የሀገሪቱን ውስጥ የተከሰተውን ጉዳይ መንግስት ሆነ ብሎ እንዳደረገው ለዓለም አቀፍ መገናኛ ብዙሃንም እየሰጡ ይገኛሉ። ሆን ተብሎ ታስቦበት ጭፍጨፋውን ካካሄዱ በኋላ ወደ ስደተኞች ጋር አብረው ተቀላቅለው ከሀገር እንዲወጡ የተደረጉበትም ሁኔታ ተመሻሽቶላቸዋል ነው የሚባለው። ከዚያ ውጭ 600 ሰዎች በዚህ ጭፍጨፋ እንደሞቱ ሲነገረን ነበረ። መረጃዎች ወጥተዋል። የአምኒስቲ ኢንተርናሽናልም ቀደም ብሎ ወጥቷል። ከዛ ውጭ ደግሞ ኢሰመኮ ያወጣው ጉዳይ ነው። 74 ሰዎች ደግሞ በአንድ ዋሻ ስር ድጋሚ በዚህ ሳምንት የተገኘበትም ሬሳቸው የተገኘበትም ወቅት ነበርና የሳምሪ ቡድን ጭፍጨፋውን ከሰጠ በኋላ ሌላ ተልእኮም ተሰጥቶት ነበረ። በተለይ ደግሞ ይሄ እዛው ባትል ውስጥ ተገኝተ የመዘገበው ሪፖርቲንግ ዋር ሪፖርቲንግን በተመለከተ አሁን ዓለም አቀፉ ማህበረሰብ በግጭቱ ቀጠና በግጭቱ አካባቢ የመግባትና የመዘገብ ቻንስ የላቸውም። ስለዚህ ኢትዮጵያም ትግራይም መጥተው አይደለም እየዘገቡ ያሉትና ሱዳን ካሉ ሪፊዩጅ ካምፕ ውስጥ ተገኝተው ከሰዎቹ ይሄ from the horse mouth አይደል ፈረንጆቹ የሚሉት ከጉዳዩን ከሚያቀው ሰው ነው የሰማነው ብለው ለመዘገብ እንዲመቻቸው የስደተኞቹን እየጠየቁ ያሉት። እነዚህ ስደተኞች ደግሞ ትክክለኛ ጉዳዩ ወንጀሉ የመንግስት ነው ብለው የማሳበቅም ነገር ሚሽን ተሰጥቷቸው ነው እየሰሩት ያሉት። አዎ እዚህ ጋር እንግዲህ ትልቁ ነገር የኢትዮጵያ መንግስትም እንግዲህ እነዚህ ሳምሬ የተባለው ቡድን አሁንም በመቀሌ ተደራይቷል ምን ትልቅ ፍራቻ አለ። በመንግስት በኩልም በፌደራል ፖሊስም በመከላከያም የተሰጠው ሪፖርት እንደሚያመለክተው ተመሳሳይ ወነ እኩይ ተግባር ሊፈጽሙ ይችላሉ ምን ነገር ነው እየተነሳ የሚገኘው። የኢሰመጉዋና ዳይሬክተር ዶክተር ዳንኤል በቀለ አንድ ያሉት ነገር አለ። ቡድኑ የፈጸመው ተግባር አፈጻጸሙ አረመኔያዊና እጅግ ጨካኝ የተሞላ በሆኑን አሳይቷል። ለብረሰቡ ግን የጥቃቱ ሰለባዎችን በመደበቅ ኢትዮጵያዊ ብሔር ብሔረሰቦች ሳይለያዩ አንዱ ለሌላው ጠባቂ መሆኑን በሚታይ መልኩ የጥቃቱ ሰለባዎችን በመደበቅ ቤታቸው፣ እርሻ ቦታዎች፣ የተለያዩ የእምነት ተቋማት እንዲጠብቁ ያደረጉት ነገር ልብን የሚጠግን ነው። ኢትዮጵያ አንድነትን እንዲቀጥል የሚያደርግ ነገር ነው ሲሉ የተናገሩት ነገር ትልቅ ቦታ የሚተሰጠ ነው። ለምሳሌ አንዲት እናት ሴት 13 ሰዎችን በመደበቅ በቤቷ ወደ ማሳዋ በመውሰድም ህይወታቸው እንዲተርፉ በማድረግ እንደዚህ አይነት ጉዳዮች ናቸው ያስማኑ። አሁንም ያለን ትብብርና አንድነትን አስቀጥለን እንደ ሀገር የምትተሳሰብነት ጉዳይ ሰፊ መሆኑን ምትረዳበት አንዱ መንገድም ይሄው ነው። እንዳልከው እነት ነው ህዝብ ለህዝብ ያለው ፍቅርና መግባባት ከጥንት የመጣ ነው። በርግጥ ደግሞ እንደዚህ ጥቃት እንዲያደርሱ ተልኮ ተሰጥቷቸው የሚፈጽሙ ወጣቶች በሳምሪ ቡድን ከዚህ በፊት የሚታየው ጉዳይ አለ። በሄጎ ማይን ማንሳት እንችላለን። በተለያዩ በዚህ በክልል መንግስታት ተዋቅረው የሚሰሩ ግሩፖች ነበሩ። እነዛ የባለስልጣኖችን ሚሽን ወይም ደግሞ ተልኮ የስልጣን ለማራዘብ የሚጠቀሙባቸው ትላልቅ መሳሪያ ሆነው ሲያገለግሉ ነበሩ ወጣቶች፣ እና ሳምሪም አንዱ ነው ከዚህ ውስጥ። እንግዲህ ደግሞ ሌላው ልናየው በዚህ ጉዳይ ላይ የሚካተተው ዋናውና ትልቁ ሀሳብ የውጭ ጉዳይ ሚኒስትር ሆነው ሌላ ሹመት ደርበው እየሰሩ ያሉት አቶ ደመቀ መኮንን በቅርቡ እንግዲህ ስልጣኑን የተረከቡት ኖቬምበር 11 ነው። ከኖቬምበር 11 ዛሬ ያለንበት ኖቬምበር 27 ነው። በዚህ 27 17 ቀን ውስጥ ምን ሰሩ የሚለውን ለማየት ነው። እንግዲህ
የአቶ ገዱ አንደርጋቸው ወደ ጠቅላይ ሚኒስትር ቢሮ መተው አማካሪን የሆኑት አይደለ? እንግዲህ አቶ ደመቀ መኮንን ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው ኖቬምበር 11 ስልጣኑን ከያዙ በኋላ ኖቬምበር 11 የውጭ ጉዳይ ሚኒስትር ሆነው ከተረከቡ በ13 በኢትዮጵያ የሚገኙ ከውጭ ሀገራት አምባሳደሮች፣ ዲፕሎማቶች እንዲሁም ደግሞ ከዓለም አቀፍ መስሪያ ቤት ተወካዮች ጋር ስለ ሀገራችን ያለችበት ጉዳይ ላይ ገለጻ አድርገዋል። ኖቬምበር 17 ላይ ደግሞ ወደ ዩጋንዳ በመሄድ ከዩሬ ሙሴቪኒ ጋር ተገናኝተዋል። ኖቬምበር 17 ድጋሚ አሁንም ከኡሁሩ ኬንያታ ጋር በአንድ ቀን የተገናኙበት ይመስለኛል። ይሄን ቀን ተገናኝተዋል። ኖቬምበር 18 ሩዋንዳ ከፖል ካጋሜ ጋር፣ ኖቬምበር 20 ደግሞ ዲሞክራቲክ ሪፐብሊክ ኮንጎ ከፕሬዚዳንት ፍሊክስ ጋር ተገናኝተዋል። እንግዲህ በዋናነት እነዚህን ሀገሮች እንለያቸውና በአሁኑ ሰዓት ደግሞ የአውሮፓ ግንኙነታቸውን እኛም ስቱዲዮ እያለን አልጨረሱምና አሁንም ዛሬም ጀርመን ይገኛሉ። በእነዚህ በአፍሪካ ሀገራት በጎረቤት በአፍሪካ ቀንድ ሀገራት ያላቸው ጉብኝት ከኢትዮጵያ በአሁኑ ሰዓት የምታደርገው ህግን የማስከበር ዘመቻ እንጂ የእርስ በርስ ጦርነት እንዳልሆነ ወይም ደግሞ ውጊያ ጦርነት እንዳልሆነ በአጽንኦት እየተናገሩ ነው። ከዛ ውጭ ደግሞ የጠቅላይ ሚኒስትሩን ለሀገሪቱ አቻቸው ለሀገራቱ ፕሬዚዳንቶች መልእክትም አስተላልፈዋል። በዋናነት በምስራቅ አፍሪካ ያለው በነገራችን ላይ እነዚህ ሀገራት ዩጋንዳ፣ ኬንያ፣ ሩዋንዳ እና ዲሞክራቲክ ሪፐብሊክ ኮንጎ የቀጠናው የናይል ተፋሰስ ሀገራት አባላትም ናቸው። ስለዚህ በአሁኑ ሰዓት ከግብጽ የሚመጣብንን ማንኛውንም ዲፕሎማሲ ጫና ለመወጣት ትልቅ ክፍተትን የሚሞላ ጉዞ ነበረ ይህ መዳረሻቸው ማለት ነው። ምክንያቱም ውጤቱ ነገ ከነገ ወዲያ ሊታይ ይችላል። በአሁኑ ሰዓት ግን አገሪቱ የገባችበት ትልቅ ሽኩቻ አለ። አገሪቱ ህግን የማስከበር ዘመቻ፣ ወንጀለኞችን ለፍርድ የማቅረብ ዘመቻ ውስጥ ገብታለች። እነዚህን ለፍርድ ዘመቻ ወደ ህግን የማስከበር ዘመቻ ስትገባ ደግሞ ኢትዮጵያ ክፍተቶች ሊመጡ ይችላሉ። እነዚህ ክፍተቶች ደግሞ ዋናው በህዳሴ ግድብ ላይ ያለን የአረቡ ዓለም ጫናን የምንበርትተን የምንከላከለው በምስራቅ አፍሪካ ያሉ ወንድሞቻችን ወይም ደግሞ በምስራቅ አፍሪካ ያሉ ሀገሮች አጋርነታቸው ቀጣይነት ሲኖረው ነው። ስለዚህ ከዚህ አንጻር ትልቅ ስራ ተሰርቷል። የውጭ ጉዳይ ሚኒስትር ደመቀ መኮንን ወደዚህ ሀገር መዳረሻቸውን ማድረጋቸው በኖቬምበር 21 ሱዳን፣ ግብጽ የተሳተፉበት በህዳሴው ግድብ ዙሪያ ምክክር መድረክ ነበር። ይሄ ቨርቹዋል ሚቲንግ ነበራቸው። በዚህም ላይ ትልቅ ስራ ተሰርቷል። እንግዲህ ተመልሶ ማለት ነው። ኖቬምበር 23 ጣሊያን ሮም ተገኝተው አሁን ወደ አውሮፓ ጉብኝታቸውን አድርገዋል። የአውሮፓ ጉብኝታቸው ከጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ ጋር ነው ያደረጉት። እንግዲህ ከአውሮፓ ኢኮኖሚያቸው ጥሩ ከሚባል ጀርመን፣ ፈረንሳይ በመቀጠል ጣሊያን ጥሩ ኢኮኖሚ የገነባች እንዲሁም ደግሞ ታሪካዊ ግንኙነት ያለን ምንም እንኳን የጦርነት ታሪክ ቢኖረንም ትልቅ የሆነ ግንኙነት ያለን ታሪካዊ ግንኙነት ያለን አገር ነች። ጣሊያን ሮም ከውጭ ጉዳይ ሚኒስትር እንዲሁ ከሉጂ ዲማዮ ጋር ተገናኝተው በሁለቱ ሀገራት ታሪካዊ ግንኙነትና በወቅታዊ ሀገራችን ጉዳዮችም እንዲሁ ገለጻ አድርገዋል። ህግን የማስከበር ዘመቻ ኢትዮጵያ ፊቷን ወደ ልማትና ወደ ሰላም ከዚህ በኋላ አድርጋ ከዓለም ሀገራት ጋር በትብብር የምትሰራቸው ሰፊ ስራዎች አሉ። ይሄን ግን አሁን የሀገሪቱ ጉዳይ ስለሚቀድም ትኩረታችንን በሰሜኑ የሚገኘውን ይሄንን አሁን መንግስት ጁንታ ብሎ የሚጠራውን የህወሀት ቡድንን ወደ ህግ የማቅረብ ዘመቻው ተጠናክሮ እንደሚቀጥል ማጽንኦት ሰጥተዋል። በዚያም ደግሞ የጠቅላይ ሚኒስትሩን መልእክት አስተላልፈዋል። ሌላ ወደ ቤልጅየም ነው ያቀኑት። እንግዲህ ቤልጅየም የብራሰልስ የአውሮፓ ህብረት መቀመጫም ነች። ከዚህ ውጭ ደግሞ በተናጥልም የቤልጅየም ዋና ከተማም ነች እና እንደ አዲስ አበባ የአፍሪካ ህብረት መቀመጫ ሆና ለኢትዮጵያም ካፒታል ሲቲ ሆና እንደምታገለግለው ሁለቱንም ነው። በአንድ ድንጋይ ሁለት ወፍ ነው። በዚህ በአውሮፓ ህብረት ተገኝተውም ለአውሮፓ ህብረት አባላ ሀገራት ተወካዮቻቸው ትልቅ መልእክት ያስተላልፋሉ። ከዛ ውጭ ደግሞ ለቤልጅየም መንግስትም እንዲሁ ከምክትል ፕሬዚዳንት ከአውሮፓ ህብረት ጋር ከጆሴፍ ቦሬል ጋር ተገናኝተዋል። ከቤልጅየም አቻቸው ከሚስ ሶፊ ዊልምስ ጋር ተገናኝተዋል። ከአውሮፓ ህብረት የአደጋ ስራ አመራር ኮሚሽን ከጃኔዝ ሌናርቺ ጋር ተገናኝተዋል። ይሄ ሁሉ ትልቅ ስራ ነው። በኖቬምበር 25 ወደ እንግሊዝ በማቅናት እንዲሁ ከእንግሊዙ ጠቅላይ ሚኒስትር ዓለም አቀፍ ጉዳዮችና የእንግሊዝ ብሔራዊ ምክር ቤት ምክትል አማካሪ ከሆኑት ከዴቪድ ኮአሪ ጋር ተገናኝተዋል። በተጨማሪም ከውጭ ጉዳይ ሚኒስትር ከዶሚኒክ ራብ ጋር ተገናኝተዋል። ኖቬምበር 26 መዳረሻቸውን ፈረንሳይ ፓሪስ አድርገው እንደገና ደግሞ ከኢማኑኤል ማክሮን ጋር ተገናኝተዋል። ከኢማኑኤል ማክሮ ጋር ተገናኝተው ከእንግሊዝም ማክሮን ጋር ተገናኝተው የወቅቱን የኢትዮጵያ ጉዳይ አሁን ያለንበትን የሰላም ማስከበር ሀገራችን ከጦርነቱ ወይም ደግሞ ከዚህ ባለፉት 3 ዓመታት ሀገሪቱን እንዳትንቀሳቀስ ያደረጋትን በተለያዩ
ጉዳዮች ላይ የውስጥ ሰላም ማጣቷን ላንዴና ለመጨረሻ ጊዜ ይፈታ ፊቷን ወደ ሰላምና ወደ ልማት የምታዞርበት ሁኔታ የሚፈታው አሁን የተጀመረው ህግ ማስከበር ዘመቻ ተግባራዊ ሆኖ ሲቀጥል ነው ብለው አጽንኦት ሰጥተውታል። ይሄ ማለት ዛሬም በርሊን ናቸው፣ በኖቬምበር 27 ዛሬ በርሊን ናቸው። እንግዲህ በበርሊን ቆይታቸውም ደግሞ ይሄንን ስራ እንግዲህ በአውሮፓ ሀገራት ትላልቅ ሀገሮች በኢኮኖሚያቸው ጠንካራ የሆኑት በአውሮፓ ህብረት ተጽዕኖ የሚያመጡ ሀገራት ሂደው ነው የኢትዮጵያን ጉዳይ ህግን የማስከበር ጉዳይ ነው ሌሎች ቀድሞ መንግስት ጋር የወገኑ ምሁራኖች አሉ። አንዳንድ ምሁራኖች ከቀድሞ የፌድሪ መንግስት ጋር ሆነው የሀገሪቱን ሁኔታ ወደ ሌላ አቅጣጫ በተለይ ደግሞ በሰላሙ በልማቱ አሁን ላይ ያላት ኢትዮጵያ ጥሩ መንግስት እንደሌላት ሚሰጥ መረጃዎችን ሰጡ የነበሩትን የተመከተበት መንገድ ነው የውጭ ጉዳይ ሚኒስትሩ ወደ አውሮፓ ያደረጉ ጉዳይ። ከዛ ውጭ ደግሞ አሴ በአውሮፓ ህብረት ወደ ኢትዮጵያ የሚመጣው ከአውሮፓ ሀገራት ወደ ኢትዮጵያ የሚመጣው ብድር የድጋፍ እንዲሁም ደግሞ የስጦታም ሊሆን ይችላሉ ትላልቅ ገንዘቦችን ወደዚህ ሀገር የሚያመጡት እነዚህ ሀገሮች ናቸው ዋናዎቹ። ስለዚህ እነዚህ ሀገሮች ጋር ያለንን ወዳጅነት ማጠናከር፣ ለነሱ አሁን እየሰራን ያለነውን ስራ በትክክለኛው መንገድ ማስረዳት ትልቅ ስራ ነው። ይሄ ደግሞ የተሳካ ይሆናል ብለን እናስባለን። አዎ፣ በዚህ ሳምንት በዲፕሎማሲው ረገድ እንግዲህ የተሰራው ስራ በጣም ውጤታማ እንደሆነ አንተም አንስተዋል። ምክትል ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትሩ ደመቀ መኮንን በርካታ ሀገራትን ሄደው አሳምነው በዚህ ሳምንት እንግዲህ ትልቁ ፍራቻ የነበረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያደርገዋል ተብሎ በኢትዮጵያ ጉዳይ ውሳኔ ሊያስተላልፍ ነው ተብሎ AFP ያወጣው መረጃ ነበረ። ከዛ በኋላ ተሰርዟል። ያም እንግዲህ በቀላሉ የተሰረዘ አይደለም። ኢትዮጵያ ባደረገችው ትልቅ የዲፕሎማሲ ትግል ነው፣ የውስጥ ጉዳይ ነው። ዓለም አቀፉ ማህበረሰብ በኢትዮጵያ ጉዳይ ጣልቃ መግባት የለበትም። የፌዴራል መንግስቱና የክልል መንግስቱ መካከል የተፈጠረ ችግር ነው። የክልል መንግስት ብቻ ሳይሆን ጥቂት ቡድኖች የሸፈቱ ለህግ ተጠያቂ የሆኑ ባንዳዎች እነሱ መምጣት አለባቸው፣ መያዝ አለባቸው። ሀገርን ከድተዋል፣ መከላከያ ሰራዊቱን ደፍረዋል። ያንን ህግ ለማስከበር ነው የሚሄደው የሚለውን ማስረዳት። ያ ስብሰባ ደግሞ እነ አሜሪካ ጭምር የኢትዮጵያ አጋር በዚህ ላይ ጠንካራ አቋም የያዙት እነ ቻይና እነ ሩሲያን አይነት ድምፅ የመወሰን አቋም ያላቸው ሀገራት ጭምር ይህንን አምነው ስብሰባው እንዲቀር መደረጉ በኢትዮጵያ ጫና እንግዲህ ትልቅ ስኬት ነው። አሁን በተባበሩት መንግስታት ድርጅት በጸጥታው ምክር ቤት አቋም ይዘው እነዚ ሀገራት ቢወጡ ኖሮ በኢትዮጵያ ላይ ቅድም እንዳልከው የሚደርሰው ጫና አለ። በዲፕሎማሲው ረገድ፣ በእርዳታና በድጋፍ ረገድ የሚደርሰው ጫና አለ። ወደ ድርድር ግቡ፣ ያንን አልተቀበላችሁም ማለት ደግሞ ሌላ ችግር ይፈጠራል። ሁለተኛ ደግሞ ወደ ድርድር ሲገባ ይዞ የሚመጣው መዘዝ አለ። በዚህ ወገን ወክለው የሚመጡ ሀገራት አሉ፣ ይህንን ቡድን ደግፈው የኢትዮጵያ ፌዴራል መንግስቱን ወግነው የሚመጡ አሉ። በዚህ መካከል ፕሮክሲ ዋር ሊፈጠር ይችላል። የውክልና ጦርነት በኢትዮጵያ ውስጥ ሊነሳ ይችላል። ያ ደግሞ መቋጫ ላያገኝ ይችላል በሚል የኢትዮጵያ መንግስት የሰራው በዲፕሎማሲ ረገድ የተገኘው ውጤትም በዚህ ሳምንት አቶ ደመቀ መኮንን ያደረጉትም ስራ ውጤታማ እንደነበር ማንሳት ይቻላል ማለት ነው። እንግዲህ አሴ እንዳልከው የሀገር ውስጥ ጉዳያችን ለዛሬ የመረጥ ነው። ባለፈው ሳምንት ሁለት ሳምንት እንደ መርጠን ለዚህ ቴብል እንዳቀረብ ነው። በተለይ ደግሞ ሀገራችን ህግን የማስከበር ዘመቻውን ከጀመረችበት ጊዜ አንስቶ አሁን ሶስተኛው ዘመቻ ላይ እንገኛለን። ብዙዎቻችን ይሄ ጦርነት አልቆ ወይም ደግሞ ይሄ ህግን የማስከበር ዘመቻው አልቆ ፊታችንን እንደ ሀገር ወደ ልማትና ሰላም የምናዞሩበትን መንፈስም ሂደትንም እንፈልገዋለን። ስለዚህ የውጭ ጉዳይ ሚኒስትርን አሁን ይህን የተሰራውን ትልቅ ስራ አየን። በውጭ ዲፕሎማሲው በኩል ያለውን ትልቅ ስራ አይተናል። ወደ ውጭ ወደ መረጥናቸው መረጃዎቻችን እናልፋለን። ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ ያለው የፕራይም ትንታኔ አሁንም እንደቀጠለ ነው። አሁን ደግሞ ከውጭ ላዘጋጅናቸው መረጃዎች እናልፋለን። እንግዲህ ለዛሬ ከውጭ ላገኘናቸው መረጃዎች ስንሸጋገር ለፕራይም
ትንታኔ ቴብል ያዘጋጀ ነው። የአረቡ ዓለም በተለይ ደግሞ የግብጽ፣ የሳውዲ አረቢያና ሌሎች ሀገሮች በጋራ የአየር ኃይል ጦር ልምምድ እያደረጉ ነው። ይሄ የአየር ኃይል ጦር ልምምድ እንድምታው ምንድነው የሚለውን ጉዳይ ደግሞ በመቀጠል እናያለን። አሁንም አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አሴ እንግዲህ መጀመሪያም ላይ ለማንሳት እንደወደድ ነው የአረቡ ዓለም እንግዲህ ከዚህ በፊት የሱዳንና የግብጽ በሰሜን ሱዳን አካባቢ የአየር ኃይል ልምምድ ሲያደርጉ ነው በረ ይሄ እንግዲህ አንድ የአየር ኃይል ልምምድ ወይንም ደግሞ የጦር ልምምዶች በቀጠናው ሀገራት የሚፈጥሩት ሽብር ፍራቻ ሊኖር ይችላል። በተለይ ደግሞ የጡንቻና ጡጫን የማሳየት ጉዳይም አለ። እንግዲህ ከጦር ተንታኞች የሚመጣው ትንታኔ በተለይ ደግሞ እንደዚህ አይነት የጦር ልምምድ ሲደረግ በቀጠናው ላይ ጉዳይ ትኩረት ጉዳይ የሚያገኝ አንድ ጉዳይ አለ ማለት ነው። እነዚህ ጉዳዮች ደግሞ አንደኛ ይሄ የምስራቅ የመካከለኛው ምስራቅ ቀጠና በተለይ ደግሞ የምስራቅ አፍሪካ የአፍሪካ ቀንድን ይዘ አጠቃላይ የቀይ ባህር ሰርጥ የምንለው ትልቅ ሽኩቻ ዓለም ትኩረት ያደረገበት ቦታ ነው። ይሄ ቦታ ከእስራኤል አንጻር፣ ከኢራን አንጻር፣ ከቱርክ አንጻር ኢቨን ከራቁት ከምዕራባውያኖች አንጻር ቀጠናው ምንም በኢኮኖሚ ያልበለጸጉት የምስራቅ አፍሪካ ሀገሮችም ንብረታቸውና ጉዳያቸው ቢሆንም ኢኮኖሚው ደግሞ ከፍ ያለው በዚህ ቀጠና ላይ የፕሮክሲ ዋር ልትሎት ይችላል እጁን አስረዝሞ የራሱን ፍላጎት ከማሳት አኳያ ሽኩቻ ይበዛል። እና እስኪ የባለፈውን ጉዳይ እናንሳ። አሁን እንደተነሳው የሱዳንና የግብጽን የአየር ኃይል ልምምድ የጋራ ልምምድ ከዛ ውጭ ደግሞ አሁን በብዛት ነው የሚያደርጉትን ልምምዶችን እናንሳቸው። አዎ እንግዲህ አንተ እንዳልከው የጦር ልምምድ እንዲሁ በቀላሉ የሚታይ አይደለም። አሁን ስናነሳ አሜሪካና ጃፓን ወታደራዊ ልምምድ ሲያደርጉ ቻይና የምታሳየው ፊሊንግ፣ ቻይና የምታሳየው መልስ፣ ደቡብ ኮሪያና አሜሪካ ልምምድ ሲያደርጉ ደግሞ ሰሜን ኮሪያ የምታሳየው መልስ እናያለን። ሮኬቶችን በመተኮስ የተለያዩ ነገሮችን በማድረግ ለዛ አጸፋ ስሰጥ እንመለከታለን። መጀመሪያ እንግዲህ ከባለፈው ሳምንት በፊት በነበረው ሳምንት ግብጽና ሱዳን ነበሩ የናይል ንስር በሚል ልምምድ አድርገው ነበረ። ይህ ልምምድ ደግሞ የኢትዮጵያ ሕግን ለማስከበር እርምጃ በጀመረችበት በጥቂት ቀናት በሁለት ቀናት ውስጥ የተደረገ ልምምድ ነው። ያ ከተጠናቀቀ በኋላ እንግዲህ ይህንንም ኢትዮጵያ ባንክሮ ስትመለከተው ነበረ። ሌሎች አረብ ሀገራትን በመጨመር ሳውዲ አረቢያ፣ የተባበሩት አረብ ኤሚሬት፣ ጆርዳን፣ ባህሬንና ሱዳን ራሷን ጨምሮ ለአስር ቀን የሚቆይ ልምምድ አድርገዋል። ልምምዱ በዚህ ሳምንት ነው የተጠናቀቀው። የልምምዱ መጠሪያ የአረብ ሴፍ ወይም የአረብ ጎራዴ ይሉታል አንዳንዶች በአረብኛ ሲጠሩት ሴፍ አል አረብ ይሉታል። እንደዛ አይነት ልምምድ ነው የተደረገው። የግብጽ ወታደራዊ ኃይል ቃል አቀባይ ኮሎኔል ታሚር አል ራፊያ የሚባሉት መግለጫ ሰጥተው ነበረ። በማህበራዊ ሚዲያ ላይ አጭር ቪዲዮ እንቅስቃሴውን የሚያሳይ አሳይተው ነበረ። ልምምዱ የተደረገው እንግዲህ በግብጽ ውስጥ ነው። በግብጽ ሰሜን ምዕራብ ግብጽ ውስጥ መሐመድ ናጊብ በሚባል በረሃ ውስጥ የተደረገ ልምምድ ነው። የሲናይ በረሃ አካባቢ ነው። እነዛ ሀገራት ባሉበት ስድስቱን የሚያካተተ እሳቸው የሰጡት አንደኛ በንድፈ ሀሳብና በተግባር የተደረገ ልምምድ ነው። ሁለት ዓላማዎች እንዳሉት አንስተዋል። አንደኛው በጋራ የማጥቃት እና በጋራ የመከላከል አቅምን አንድ ላይ ማዋደድ ነው ብለዋል። ሁለተኛው ደግሞ የእነዚህ ሀገራት በጋራ እንዲሰሩ የማድረግ እቅድን የያዘ ነው ሲሉ ነው የገለጹት የግብጽ ጦር አቀባይ ማለት ነው። አጠቃላይ ልምምዱ ለማን ነው? ልምምዱስ ምን ትርጉም አለው? ለኢትዮጵያስ ምን ትርጉም አለው የሚለውን ፈታ አድርገን እንመለከታቸዋለን አንዳንድ ጉዳዮችን ማለት ነው። እንዲህ አይነት ልምምድ እንግዲህ በ2018 በፈረንጆቹም ተደርጎ ነበረ። በዛ ልምምድ ውስጥ እነ የመንም ተካተዋል። አሁን መንግስት አልባ ሆነው ፈርሰዋል። ጎረቤት ጅቡቲም ተካታ ነበረ በ2018 ልምምድ ላይ። እንግዲህ እነዚህ ሀገራት ልምምድ ያደርጋሉ። ነገር ግን ግብጽና ሱዳን ወታደራዊ ልምምድ ሲያደርጉ ከ30 ዓመት በኋላ ነው። ሁለቱ ሀገራት የድንበር ይገባኛል ውዝግብ ለረጅም ጊዜ የዘለቀ እስከ ጦር መማዘዝ የደረሰ የድንበር ይገባኛል ልምምድ አላቸው ተነስቶ አሁን ግን በዚህ ሁኔታ ውስጥ ቀጠና ውስጥ ካለው ችግር አንጻር ልምምድ ማድረጋቸው
ትልቅ ትርጉም የሚሰጠው ነው ማለት ነው። እነት ነው እንግዲህ ቀደም እንዳልከው የጦር ለመመዱ ዋናው አጀንዳው ምንድነው? ከዚህ በፊት የተለመደው ነው የ2018ቱ ማንሳት እንችላለን። ከዛ በፊት የተደረገው ለመመዶች ማንሳት እንችላለንና ምናልባት የመንና ጅቡቲ ባይሳተፉበትም በርካታ የአረብ ሀገራት የተሳተፉበት ምናልባት ከዚህ ሀገር ውስጥ አሁን ከነዚህ ከጠራናቸው ሀገራት ሱዳንና ግብጽ ባይሳተፉበት ኑሮ ይሄ የካልጅ ወይም ደግሞ የጀዚራ ሰርጥ የሚባለው ሀገራት እነዚህ የገልፍ ስቴት የሚባሉት ሀገራት የበዙበት ሀገር ነው ሀገሮች ናቸው። ጆርዳን ማንሳት ይችላል፣ የተባበሩት አረብ ኤሚሬት ማንሳት ይችላል፣ ሳውዲ ማንሳት ይችላል፣ ባህሬን። እነዚህ በነዳጅ የበለጸጉ ሀገራት በተለይ ደግሞ ከቅርብ ጊዜ ወዲህ በአሜሪካ ገፊነት በአሜሪካ ረዳትነት በቀጠናው ላይ ትልቅ ኢኮኖሚ ፓወር የፖለቲካም ሆነ የጂኦፖለቲካውን የበላይነት እየተቆጣጠሩ የሚገኙ ሀገራት ናቸው። የሚለየው ከነዚህ ከገልፍ ስቴቶች የግብጽና ሱዳን ማካተታቸው ናቸው። እንግዲህ እንዳልከው ቀደም የሱዳንና የግብጽ አሁን አብሮ ተጣምሮ መስራት የኡመር አልበሽር መወገድና የሐምዶክ በአሁኑ ሰዓት አዲስ ጠቅላይ ሚኒስትር የሽግግር ጠቅላይ ሚኒስትር ሆኖ ለአሜሪካንም ለግብጽም ክፍት የሆነ ፖለቲካን እያራመደ ስለሚገኝ በአሁኑ ሰዓት የሚደረገው ዘመቻ ለሱዳኖች እንደ ኡመር አልበሽር አይነት ዘመን አልሆነም። አሁን ሱዳን አገሯን ክፍት አድርጋለች። ባለፈውም ስናነሳው ነበረ፣ በተለይ ደግሞ ማዕቀቡ ከተነሳለት በኋላ ከ3-4 ቢሊዮን ዶላር በአሜሪካ እርዳታ የትላልቆቹ ግዙፍ ኢንዱስትሪዎች እንዲነቃቁና አዲስም እንዲነሳሱ የተደረገበትም ሁኔታ አለ። ይህ ወደ ዓለም አቀፉ ማህበረሰብ እየገባች ነው ሱዳን። ስለዚህ ደግሞ ሱዳን ወደ ዓለም አቀፉ ማህበረሰብ ስገባ የግብጽ ጎታችነትም ይታያል። ከፊት ግብጽ እየመራቻት ከኋላ ሱዳን የምትከተልበትም ሁኔታ የማስተላለፍ ሁኔታ ይታያል። እንግዲህ ይሄ አሁን ከኛም አንጻር ብዙ ነገር ሊያሰጋን ይችላል። የኛ መንግስት በዚህ ጉዳይ ላይ ጠለቅ ብሎ ነገ ከነገ ወዲያ ደግሞ ሰፊ ስራዎች ሊሰራ ይችላል። አሁን ግን አዝማሚያው እንግዲህ ቀደም እንዳነሳ ነው ግብጽና ሱዳን በጋራ የጦር ልምምድ ማድረጋቸው ለ30 አመት በድንበር ይገባኛል ሲጋጩ የነበሩ ሀገራት አሁን ላይ አንድ መሆናቸው እኛም ትኩረት አድርገን ልንሰራበት የኢትዮጵያ መንግስትም ትኩረት ሊያደርግበት የሚገባው ጉዳይ ነው። ሌላውና ዋነኛው ጉዳይ ደግሞ የመረጥ ነው ይሄ የአረብ ሀገራት ሰብሰብ ብሎ መስራታቸው ወደ ቱርክም ወደ ኢራንም ይወስዷል ጉዳዩን ይላሉ ብዙ ተንታኞች። በጉዳዩ ላይ ደግሞ ይበልጥ በትኩረት የሚሰሩ ተንታኞች ለምሳሌ የቱርክን ጉዳይ ስናይ በአሁኑ ሰዓት የቱርክ መንግስት በሊቢያ ላይ ያለውን አቋም እናቃለን። በሊቢያ ላይ እንግዲህ የሙአመር ጋዳፊ መንግስት ከተነሳ በኋላ የትሪፖሊና በቤንጋዚ ያለው ሁለት መንግስት ነው። አንደኛው በዓለም አቀፉ ማህበረሰብ እውቅና ተሰጥቷል፣ አንደኛው ደግሞ በግብጽ እየተገፋ የግብጽን ጥቅምና የግብጽን ስትራቴጂ እየተከተለ ያለ ሀገር ነው። ስለዚህ በዓለም አቀፍ መንግስት እውቅና ያለው በቱርክ መንግስት ይደገፋል። ይሄ ማለት ሌላ ትልቅ እንድምታ አለው። እንግዲህ ሊቢያ በአፍሪካ ትልቅ የነዳጅ አምራች አገር በመሆኗ የቀጠናውም የበላይነትም በግብጽ እንዳይያዝ ቱርክ ኢራንን እየበለጠች በአሁኑ ሰዓት የአረብንና በተለይ ደግሞ ኢራን የነበረችበትን ትልቁን ፖዚሽን የወሰደች ነው የሚከራከሩም የሚተነትኑም አሉ። ለምሳሌ ሁሌ ስናነሳ የእስራኤልን ጉዳይ ስናነሳ በቀጠናው የኢራንም የበላይነት አለ። የኢራን የበላይነት ደግሞ በምዕራባውያኖች ሀገሮች ኩርኩም የኢራን ማዕቀብ የኢራን ኢኮኖሚ በማዕቀብ ይሽመደመዳል። ስለዚህ ኢራን እየተዳከመች ነው። አሁን ላይ ግን በኔቶም ያላት ከፍተኝነት በኔቶም ያላት ጠንካራ አውሮፓዎችም ጋር ወደ አፍሪካም ስትመጣ ደግሞ በቀይ ባህር ቀጠና ላይ እስከ ሶማሊያ፣ ጅቡቲ የጦር ቤዝ እኮ አላት ቱርክና ይሄ አየር ልምምድ ወይም ደግሞ ይሄ ጦር ልምምድ በአጠቃላይ ሀገራቱ ነገ ከነገ ወዲያ ሊመጣባቸው የሚችለውን የጦርነት ጫና ወይም ደግሞ የፖለቲካ የበላይነትን መቋቋም ዝግጅትን ከወዲሁ እየተጠናከረ መጥቷል። ይሄ በቱርክና በኢራንም የምናየው እውነት አለ ማለት ነው። የኢራንም ቦታ ወስዳለች ቱርክ። አዎ፣ ከዚህ ውጭም ያው ኢራንም ከሳውዲ አረቢያ ጋር ውዝግብ ውስጥ ነች። በየመን ያለው ጉዳይ ሳውዲ አረቢያና ኢራን መካከል ያለ ትልቅ ቁርሾ አለ። እንግዲህ አቦዳደኑ እንደዛ ነው። አሰላለፉ በተለይ ግብጽና ሳውዲ አረቢያ አሁንም አንተ እንዳልከው ሱዳንን ማካታ ከአሜሪካ ጋር የተሰለፉበት አረቡን ሀገር ለመያዝ ግብጽን አሁንም ሱዳንን ጨምሮ ሳውዲ አረቢያ እነዚህ ሶስቱ ሀገራትን ይዤ የአረቡን ዓለም እቆጣጠራለሁ የሚል ነው። ቱርክ እያየለች መታለች፣ አሜሪካንም እያስፈራች ነው። በሶሪያ ያለውን ጉዳይ ውዝግብ ውስጥ መሆኑን ይታወቃል። እና አጠቃላይ ይሄ ነገር እንዴት ነው? ኢትዮጵያስ የቱ ጋር ነው የምትቀመጠው የሚሉ ጉዳዮችን አንስተን
ይሄንን ትንታኔያችንን እናጠቃል። ከዚህ ጋር ተያይዞ እንግዲህ ቱርክና ኢትዮጵያ አንድ የሚያመሳስላቸው ጉዳይ አለ። እንግዲህ ሱዳንና ግብጽም የኢትዮጵያ ጉዳይ አድርገው ትኩረት የሚሰጡት የአባይ ጉዳይ ነው። የአባይ ግድብን እየገነባች ያለች ሀገር ነች። በዚህ ከፍተኛ የበላይነትን ተወስዳለች ተብሎ ነው የሚጠበቀው። የአረቡ ሀገርም በአንድ አይን የሚመለከቷት ኢትዮጵያን ይሄ ነው። ተመሳሳይ ታሪክ ደግሞ በቱርክ ላይ ተግባራዊ ተደርጎ ነበረ። የኤፍራትስና ቴግረስ ወንዝ የኤፍራትስና ቴግረስ ወንዝን በተመለከተ በአታቱርክ የሚባል ትልቅ ግድብ አላት ቱርክ። ያንን እንዳገነባ ማለት ነው። አዎ አታቱርክ የቱርክን ዘመናዊ ኢምፓየር ያመጣ ነው ይባላል። አዎ በሳቸው ስም የተሰየመ ትልቅ ግድቦች አሏት። ከዛ ውጪም ያንን ግድብ እንዳትገነባ አረቦቹ ከፍተኛ ጫና ሲያሳድሩባት ነበሩ። በታችኛው ሀገር የሚኖሩ አረብ ሀገራት ማለት ነው። ያንን ተቋቁማ ነው ግብጽ ቱርክ ግድቦችን መገንባት የቻለችው። ኢትዮጵያም እንግዲህ ተመሳሳይ ጫና እየደረሰባት ነው በአረቦቹ ሀገራት ማለት ነው። በዚህም እንግዲህ የኢትዮጵያና የቱርክ ግንኙነት አሁን በቅርቡ በጣም እየተጠናከረ መምጣቱን እንመለከታለን። የህግ ማስከበሩን ስራ ኢትዮጵያ የጀመረችውን የፌዴራል መንግስቱን ቱርክ እንደምትደግፍ አስታውቃለች። እና የላይኛው ተፋሰስ ሀገራት ከሚባሉ እንደ ኢትዮጵያ እና ቱርክ የሚጠቀሱ ሀገራት ናቸው። በዛ አንድ የሚያደርጋቸው ነገር አለ። ልምምዱን እንግዲህ ኢትዮጵያም በአንክሮ እንደምትመለከተው እየወጡ ያሉ መረጃዎች ያመለክታሉ። በዚህ ጊዜ መሆኑ ደግሞ ጉዳዩን በትኩረት አይቶ መመልከት እንደሚያስፈልግ መረጃዎች ያመለክታሉ ማለት ነው። መልካም እንግዲህ ወደ ሶስተኛ ወደ መረጥነው ርዕሰ ጉዳይ እንገባለን። እንግዲህ ይሄ ደግሞ ቀደም ብለን ማስተዋወቅም እንደቻል ነው። በተለይ ደግሞ ዓለም በአሁኑ ሰዓት በወረርሽኝ በኮቪድ-19 የኮሮና ቫይረስ ወረርሽኝ ከፍተኛ የሆነ ጫና ላይ ትገኛለች። ይሄ ጫና ደግሞ የሰዎች ሞት ብቻ አይደለም፣ የኢኮኖሚውንም ፖለቲካውንም ማንሳት እንችላለን። ስለዚህ መሽመድመዱ ለራሱ ትልቅ ምናልባትም ከሁለተኛው የዓለም ጦርነት በኋላ ዓለም በአንድ ጊዜ እንደዚህ ኢኮኖሚዋ የዘቀጠባት ወይም ደግሞ የተሽመደመ የተለመደበትም ይሄ ኮቪድ-19 ለረጅም ጊዜም ደግሞ ቫይረስ እንደዚህ የቆየበት ጊዜ በ2020 ካጋጠሙ መጥፎ ክስተት ከምንላቸው ዋና ጉዳይ የኮቪድ-19 ኮሮና ቫይረስ ጉዳይ ነው። የኮሮና ቫይረስ ጉዳይን ደግሞ ዓለም በአሁኑ ሰዓት የቫይረሱን ስርጭት ለመግታት አንድና አንድ አማራጭ የቫክሲን ወይም ደግሞ የኮሮና ቫይረስ ክትባት ነው። ይህን ክትባት ደግሞ ሀገራት ለየራሳቸው በሳይንቲስቶቻቸው ትላልቅ ሙከራዎችን ትላልቅ ስራዎችን እየሰሩ ይገኛሉ። እንግዲህ ከመቶ በላይ የኮሮና ቫይረስ ቫክሲን በአሁኑ ሰዓት ዓለም ሙከራ ላይ እያደረገች እንዳለም እናውቃለን። በተለያዩ ሀገሮች እንዲሁ ቁጥሩን መስጠት እንችላለን። ራሽያም፣ ቻይናም፣ አሜሪካም የአውሮፓ ሀገራትም ትላልቅ ኢንስቲትዩቶች የኮሮና ቫይረስን ቫክሲን ለማግኘት ጥረት እያደረጉ ይገኛሉ። ከዚህ አንጻር አንዳንድ መረጃዎችን እንወያይበት እናውራበትና አሁን ላይ የደረሰበት ሪሰርቾች ምን ይመስላሉ? አሁን ላይ የደረሰው የትኛው ቫክሲን ይቀድማል? በዓለም ይደረሳል? ከኢኮኖሚው አንጻር ወደ አፍሪካ መለስ ብለን እንቃኝማለን። አሲ፣ አዎ፣ የክትባት ጉዳይ እንግዲህ የኮሮና ቫይረስ ክትባት በጣም ፖለቲካ ሆኗል። ያው ቻይና መጀመሪያ አካባቢ እንግዲህ እና አሜሪካም እንዳሉት በፋብሪካ የሰራችው ቫይረስ ነው በሚሉ ዝግብ ነበረ። ራሷ ሰርታ አዘጋጅታ ክትባቱንም ራሷ ሰርታ ደግሞ ተጠቃሚ ትሆንና በዓለም ቁጥር አንድ ትሆናለች፣ የኢኮኖሚ ተጠቃሚ ትሆናለች፣ ልዕለ ኃያል ሆና አሜሪካ እንዳደረገችው። ለዚህም ነው ቻይና ታመጣ የቻለችው ራሷ ቫይረሱን ያመጣችው እሷ ነች። ይሄን ቀመር ቀምራ ነው ይባላል። እንደዛ ሲባል ነበረ። ያ ሳይሆን የቀረ ይመስላል። አሁን ብዙ ትንበያዎች እንግዲህ ቻይናም የቫይረሱ ክትባትን አላገኘችም፣ እሽቅድምድሙ ግን አለ። ሩጫው ሩሲያ የቫይረሱን ክትባት አገኘው ብላ ከሁለት ወር በኋላ ይፋ ስታደርግ ነበረ። እንደውም ፑቲን ልጆች ተከትበው ውጤታማ ሆኗል ሲሉ ነበረ። በልጅ ነው የተሞከርኩት፣ በልጅ ሞክሬ ውጤታማ ሆኗል ቫክሲኑ፣ ስለዚህ በቅርቡ ለዓለም ይሰራጫል ሲሉ ነበረ። አዎ እንደዛ ሁሉ እያሉ መረጃዎችን ሲያስነግሩ ነበረ። ቻይናም ጥሩ ደረጃ ላይ ደርሻለሁ ብላ ስታስታውቅ ነበረ። አሁን እንግዲህ በጣም እንግሊዝ ነበረች ጎልታ የወጣችው እስከ ቅርብ ጊዜ ድረስ አስትራዜኒካ የሚባለው ክትባት ውጤታማ ሆነ፣ በቅርብ ጊዜ ይሰጣል ተብሎ ነበረ። ያም ሳይሳካ ቀርቶ እንደገና መስተካከል ያለበት ነገር አለ በሚል ወደኋላ ተመልሷል። አሁን ፒፍዘር የሚባል የአሜሪካ
ድርጅት አለ። የጀርመኑ ደግሞ ባዮ ኤንቲ ቴክ የሚባል ድርጅት ሁለቱ በጥምረት ያመረቱት ክትባት ወደ 95% ውጤታማ እንደሆነና እሱ ከአንድ ወር በኋላ ክትባቱ እንደሚሰጥ እየተነገረ ይገኛል። የቻይናው ስፑትኒክ የተባለው ስፑትኒክ እንግዲህ ቻይና ለመጀመሪያ ጊዜ ያመጠቀች ሳተላይት ነች። በዛ ታሪካዊ ስም ነው የሰየመችው። እሱም 92% ውጤታማ ሆኗል እየተባለ እንዲህ አይነት እሽቅድምድም አለ በክትባቱን በማግኘት በሚደረገው ጥረት ውስጥ። አሁንም አሜሪካ የተሳካላት ይመስላል። የአሜሪካ ክትባት ከአንዶር በኋላ ይሰጣል እየተባለ ነው። ፖለቲካም ሆኗል ጉዳዩ ዞላ። እውነት ነው እንግዲህ ቅድም እንዳልከው በርግጥ የፖለቲካና ኢኮኖሚ ጉዳይ ዋናው ከጦርነት እንዲሁም ደግሞ ከሀገራት የፍጥጫ በላይ በአሁኑ ሰዓት በኮሮና የቫክሲኑ ጉዳይ እሽቅድምድም ተጀምሯል። እሱንም ስታነሳው ነበርና እንግዲህ መስከረም አካባቢ ለዓለም ይደርሳል ተባለ። መስከረም አለፈ። ከነሐሴ ጀምሮ ተጀመረ። ነሐሴ አለፈ፣ መስከረም አለፈ፣ ጥቅምት መጣ። አሁን ህዳር ላይ እንገኛለን። እንግዲህ አሁን ደግሞ ወደ 90% ብዙዎቹ ሀገራት እንደውም ዋናው የአስትራዜንካ 70% መሰለኝ አይደለ? ከ70% በላይ ፍትኑነቱ ወይም ደግሞ መረጋገጫ ተገኝቶበታልና በቅርቡ ይባላል። ዋናው ጉዳይ ግን ወደ አፍሪካ እንምጣ። ምናልባት ከኢኮኖሚ አንጻር ዝቅተኛ ገቢ ያላት በመሆኗ ከፖለቲካ አንጻር ደግሞ በአህጉሩ ውስብስብ የሴራ ፖለቲካ ባህል ስለሆነ ከጸጥታ አንጻርም ያለው ያልተረጋጋች በመሆኗ አፍሪካ ይሄ ቫይረስ ሊከላከል የሚችለው የቫክሲን ክትባቱ ቢገኝ ይዳረሳል? አፍሪካውያኖች እንደልባቸው ከዓለም ሀገራት ጋር እኩል ሊደርሰን ይችላል የሚለው ነው እንግዲህ አፍሪካውያኖች በተለይ ደግሞ ወደ ራሳችንን ማምጣተን ትኩረት የምናደርግበት። በዚህ ላይ የኦክስፎርድ ዩኒቨርሲቲ የጄኔራል ኢንስቲትዩት ዳይሬክተር የሆኑት ፕሮፌሰር አድሪያን ሄል እንደሚሉት 2 ቢሊዮን ክትባቶች እንኳን በቂ ላይሆን ይችላል ነው የሚባለው በአንድ ጊዜ 2 ቢሊዮን ክትባቶች። ይሄ ማለት ደግሞ በአንድ አመት ግማሽ ቢሊዮን ክትባት ሰርቶ ያቀን በታሪክ። ስለዚህ ሌሎች ሀገራት የሚሞክራቸው ክትባቶች ምርቶቻቸው ወይም ደግሞ ምርምሮቻቸው ስኬታማ መሆን ይገባቸዋልን ብለው ያስባሉ። ለዚህ ደግሞ ሀገራት ድጋፍ ማድረግ አለባቸው። አንዱ ብቻ የቫክሲን የክትባት ጉዳይ ለዓለም ይዳረሳል ብንል እንኳን ባንዴ በዓለም ላይ ግማሽ ቢሊየን ማምረት አንችልም። ግማሽ ቢሊየንም ተመርቶ አያቀም። አሁን የሚያስፈልገው ቢያንስ 2 ቢሊየን ክትባት ነው። 2 ቢሊየን ደግሞ አይቻልም። ስለዚህ እንደ ኦክስፎርድ ዩኒቨርሲቲ ከአስትራዜንካ ጋር ተባብሮ የሚያመርተው ይሄ አሁን ምርት አለ፣ የክትባት አለ። ይሄ ክትባት እንኳን ተግባራዊ ቢደረግ ባንዴ ማዳረሱ ጉዳይ አስቸጋሪ ነው። ዋናው ግን ፍትሃዊ የሆነ የክትባት ክፍፍልስ እንዴት ነው ሊኖር የሚገባው? በመድኃኒት አምራች ድርጅቶች ላይ ዓለም አቀፍ መንግስታት ጫና ማሳደር አለባቸው። ምን መሰለ ይሄንን ለማለት ይፈልጉት አሁን ፕሮፌሰሩ፣ የመድኃኒት አምራች ድርጅቶቹ ጫና እንዲደረግባቸው የተፈለገው መድኃኒቶቹ ለሀብታምና ለደሃ ሀገር ሳይባል ዓለም እንድትድን ከተፈለገ ቅድም እየተነጋገረበት ነው። ምሳሌ የሀብታም ሀገራትን መድኃኒት ቅድሚያ ከወሰዱ አምራች ድርጅቶች ትኩረታቸውን ወደ ሀብታም ያደርጋሉ። ይሄን አደረጉ ማለት ደግሞ በሀብታም ሀገሮች መካከልና በአፍሪካ ወይም ደግሞ በሶስተኛው ዓለም ሀገራት መካከል ያለው አሁንም ጉዳይ ሌላ ነው። ይሄንን ጉዳይ ደግሞ ለመሸፈን የአፍሪካ ሀገራት ስደተኞች አሁንም መልሰው ወደ ሀብታም ሀገሮች ይገባሉ። ስለዚህ በሽታው የተነካካ ነው። አንዱ ድኖ አንዱ የሚተርፍበት አይደለም። የተረፈውም አብሮ እንደገና ደግሞ የሚታመምበት ወይንም ደግሞ የሚበከልበት የሚሰራጭበት ሁኔታ ከፍተኛ ስለሆነ እዚህ ላይ ትኩረት አድርገን መስራት አለብን። ይሄንንም እኩል ተፈጻሚነት እኩል ክፍፍል እንዲኖር ዓለም ራሱ መስራት አለበትም ይባላል። አዎ፣ የአፍሪካ ጉዳይ ነው ብዙዎቹን ያሳሰበ የሚገኘው የደሃ ሀገራት በአፍሪካ የሚገኙ አሁን እንግዲህ ፒፍዘር የተባለው ተቋም ወደ 50 ሚሊዮን የሚሆኑ ክትባቶችን እስከዚህ ዓመት የፈረንጆቹ መጨረሻ አመርታለሁ እያለ ይገኛል። እስከ 2021 እንግዲህ ያልከውን እስከ 2 ቢሊዮን መድረስ ይቻላል አይቻልም የሚለው ትልቅ ጥያቄን እያጫረ ይገኛል። ለአፍሪካ ወደ 230 ሚሊዮን የክትባት ብልቃጦች ይገኛሉ ተብሎ ነው የሚጠበቀው። ያ ደግሞ አዳጋች እንደሆነ ይነገራል። ይህ ቢሆን እንኳን የአፍሪካ ሲዲሲ ባወጣው መረጃ መሰረት በቂ አይደለም፣ መጨመር አለበት የሚል እያነሳ እየተከራከረ ይገኛል። ለዚህ ደግሞ የበለጸጉት ሀገራት ድጋፍ ማድረግ እንዳለባቸው ነው እየተነሳ የሚገኘው። በአጠቃላይ ግን
የኮሮና ቫይረስ ክትባት ተገኘ ማለት ኮሮና ጠፋ ማለት አይደለም። አሁን ክትባቱን የሚወስዱት በፊት መስመር ላይ የሚገኙ ኮሮና ቫይረስን እየተጋፈጡ የሚገኙ የጤና ባለሙያዎች ሊሆኑ ይችላሉ። ህግን የሚያስከብሩ ወታደሮች፣ የጸጥታ አካላት ሊሆኑ ይችላሉ፣ መምህራን ሊሆኑ ይችላሉ። እነዚህ ናቸው በፊት ላይ ክትባቱ የሚሰጣቸው። ያም ሆኖ ግን የኮሮና ቫይረስ ሊጠፋ አይችልም፣ ተጋላጮች ክትባት ይሰጣቸዋል። ወባን እንደ ምሳሌ ማንሳት ይቻላል። የወባ በሽታ መድኃኒት አለው። መድኃኒቱን ተጠቅሞ በቀላሉ መዳን ይቻላል። አፍሪካ ውስጥ ግን ቀላል የማይባሉ ዜጎች አሁንም በወባ በሽታ እየሞቱ ይገኛሉ። ስለዚህ የኮሮና ቫይረስ ክትባት ተገኘ ማለት አሁንም እናደርጋቸውን ለጥንቃቄ የሚያስፈልጉት እነሱ የሚቀሩ አይሆንም። ትልቁ አሁንም ለአፍሪካ ውስጥ ችግር የሚሆነው የማጓጓዙ ነው። የኮሮና ቫይረስ ክትባቶች ሲጓጓዙ የተመጠነ የሙቀት መጠን ኔጌቲቭ ዲግሪ ሴንቲግሬድ ሊሆን ይችላል፣ የሚታዘዙ የቅዝቃዜ መጠኖች አሉ። እነሱን ጠብቀው በማቀዝቀዣዎች ነው መጓዝ ያለባቸው። ያስ ባላደጉ ሀገራት፣ ደሃ በሆኑ ሀገራት ውስጥ ይቻላል የሚለው ትልቅ ጥያቄ እያስነሳ ነው። መልካም እንግዲህ የዛሬ ቆይታችን በዚህ እናጠናቅ መሰለኝ አይደል? ና ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ የነበረው የፕራይም ትንታኔያችን የዛሬው ይህን ይመስላል። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። ዝግጅቱን አዘጋጅተው በማቅረብ አሳየናቸው ክፍሌና እኔ የዘላለም መሉ አብረናችሁ ነበር። ከቀሪ የስቱዲዮ እና የስርጭት ክፍል ባለሙያዎች ጋር በመሆን ማለት ነው። እንግዲህ ከቀሪ ደግሞ የፕራይም ሚዲያ ፕሮግራሞች ጋር ሰናይ ቆይታ እንዲሆንላችሁ እየተመኘን እኛ ከወዲሁ እንሰናበታለን። ሳምንት በሌላ ጉዳዮች እንገናኛለን። ጤና ይስጥልኝ።